بسمنت عمت لج كبات وقاري الله تاتاجمنت كد من ناقر على مجاروه بنقسك عسي بعين وجه سميتوان ستقلس تعمل بندمينا كاسب على يعو اللي جين دالكوش ما ترامرنات اتوارام اتناقرم باينو منك باباو كنيغا كاكم بلاسيونك نعمارتش مندنو كتا تالي جوشين جين وطوتين يعني اوكي انت انا كبيتي يوتاهو اني اتفوتين يعني يعني بكا سوابي تجباو جزينو مالت سوابي سلش بك أرجوس لنا برج عبر ريح منو سلا لبينو جباو تني سوابي ولكن كل شوية بيت كريستيانو يمالك هسه فرق مالت بس كمان شيء رز سزنا نام سوان ماسب يونو بتهموني سوان ماسب كونه يا دقيج تير دمو من دنا متونو بدعا قوتش دقاف تينو أبي ملص نجار سوام مشال متشلناش قوسيش مالت هني إندي هذا الرجال إندي هذا الرجال يعلم بنا جراش لكن بكا منفسي إندي استكاكل كذا الرجال عنده سوتش خالد سوتش عنده سون ميستوم مالك عندنا دكتور تسراسيل ديلوچو دكتور شدمو نو اتسرام چنگلا تا سلم ما يادك اي اتسرام مال 8 عامت هارله مالگا لا لو 2 ساعتنا لا 3 ساعت سيتنيو تينيا لج انكون من يحل اندونه هممون مياقو ياقوال عندو تينيا ارغو عندو بيشتينيا ادرگبت مكريات نو سيستني مجمريا تينيا لي ستونيا لمندن نو ما تبينو لي بتسكو بگزي الله بيت كريستيان اج ተናስተለን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ በእያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እየጋበዝኩ ዛሬ ቆይታ ከመሲ ጋር በተሰኘው መሰናዶ ወጣት የሆነው የልጆች አባት በተለይ በልጁ ጤና ማጣት ለ8 አመት የተፈተነ ግን ደግሞ ወጣትነቱ አፍላነቱ ሳይገድበው ለልጆቹ ስብር ብሎ ከቤት እየዋለ አባት ነው የዛሬ እንግዳይ በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በድጋሚ በአክብሮት ነው የምጋብዘው ምንድነው የገጠመው ይሄ ወጣት የሚለውን አብረን እንሰማለን በተለይ በማህበራዊ ሚዲያ በቲክቶክ በቀጥታ ስርጭት የቀን ውሎውን በማሳየት ይታወቃል ከልጁ ጋር በሚያደርገው ለልጁ ምን ያህል መስዋዕትነት እየከፈለ እንደሆነ የሚያሳዩ የተለያዩ ቪዲዮዎችን በቀጥታ ሲያስተላልፍ ብዙዎቻችሁ እንግዲህ ቲክቶክ የምትጠቀሙ ታውቁታላችሁ ዛሬ በሸገር ኢንፎ ከኔ ጋር ቆይ ታለ ማድረግ እዚህ ተገኝቷል በእያላችሁበት አብራችሁ ነው ነው እንኳን ደህና መጣ እንደና ቆያችሁ ደስ ነ አሎ ወጣቱ አባት ገና ለማግባት ምትዘጋጅ ነው ምትመስለው ግን የልጆች አባት ነህ አዎ በዛ ስዳርን በጊዜ ብለሃል ልጅ በልጅነት ነው ተብሎ አብላስ ነው ልጅ በልጅነት ሆኖ በስንት ዓመት ተወለድክ ኦ ባራ ባስራ انا هيا عند منا هنا هيا عندي باي عند مت اباتنت انديت نو اباتنت بس يلال اكس عارف نو ياو متاكيو كو ابرش كرجو ياستاسالف يمزتي نو مجمرى اسفر عليه تدار قلال نغر ارلم اسبش اوتش منامن نو غن ياو غبت تطت متي بس نغر ارلم تدار غن يا اباتنت بس يلال اونت نو بتلي مجمرى لجه بغطماتي تينا اكل ላለፉት 8 አመታት ሙሉ ህይወትህ ጊዜ በልጅህ ዙሪያ ሆኗል ከልጅህ ጋር ሆኗልና ምንድነው የተፈጠረው ስትወለድ ጤነኛ ነች ይያልከኝ ነበርና ምንድነው የተፈጠረው አዎ ማሲ እንግዲህ ልጄ ስማ ብሌን አሸናፊ ይባላል የ8 አመት ልጅ ናት በሷ የጤና እክል ላይ ያው ስትወለድ ጤነኛ ነበረች ከ40 ቀን በኋላ ነው አጋጣሚ እንደ ሲጀር እንደማንቀጥቀጥ አርጓት ሆስፒታል ሄድን ከዛ አክራቤ አለርት ሆስፒታል ስለነበረ እዛ ይጃት ሄድኩኝ እዛ ይጃት ሰዓት እናንተ ለክርስትና አዎ በዛን ሳይም ላይ ለማስነሳት ክርስትና ለማስነሳት ያው ሽር ጉድ ይያል ነበር ማለት ስም እንጽፋለን ምን መገዛት እንዳለበት ምን መደረግ እንዳለበት ማን መጠራት እንዳለበት ያሰብን ነበር ግን ያው ሳይታሰብ ይሄ ነገር ተገጠመን ያው ሆስፒታል ስንሄድ ለ27 ቀን የተኛቸው ሆስፒታል አንድ ወር ነው በቃ እና ያን ታይም ላይ ናምናምናም ተብሎ ከጀርባ ተወሰደ ከዛ ጭንቅላታው ውስጥ ሃይድሮሴፋሊስ አለ ተባለ ያው ሃይድሮሴፋሊስ ማለት አብዛኛው ሰው ያቀዋል የጭንቅላታቸው የሚያድጉ ጻናቶች በእንደሱ አይነት ኬዝ ነው አለች አጋጣሚ ያው ዶክተሮችም ምናምን የምትወስደው መድኃኒት በሙሉ ምንድነው ይያልኩ ጠይቅ ነበር አባት ነው ይስሉኝ ያን ልጅም ስለነበርኩኝ ብዙም ፎከስ አላደረጉ ማለት ያው ወይ አጎት ነው ወይ ወንድም ነው ምናምን ብለው ነበር ያሰቡት አዛንተ ነው ሲሉኝ አው አማማን ታቋለው ይስሉኝ አይ ምንም እንደሆነ አላወኩኝም የት ነው የተወለድ ሲሉኝ እንደዚህ እንደዚህ ይነገርኳቸው
لكننا نعرف كواشوا يا دكتور أشرا ساتشوا سلمي كبابو سلمي أقود الشينا منا منا تنقلا ثاوس نزين نزين نعرف على لسه دمو كاتتا ريفرلنس أفلنو عالم كاتتا كالرت لا تقرأن بس على كون تقرأن بس أحسن هيد يا سيتي كان ستنسا هيدروسيفالي سالو جن أيه ما نجم مالو تاريخ تلك أيهونم هيدروسيفالي سالون كذا يا تنقلا ثاوس سلمي أدق سرجري مسارات ندال لبات كتقرأن بس هذا مو لزودي تلاكون زودي سنيد كتتلزات على رجالك ندالكوش كتولد كأربعة كأنا جمرو فينو باربيتون ميبال مدرني تالا كارما زامبي فينو باربيتون فيني توين أنا عند مدرني تالا عم سلا لاستا وسكتينونا سمرين نبرم توستو يا مدرني تدمو يا بكيلاتشو مت أنو ميساتو مدرني تو أون لاي برجت كوتشني متو عم ساميلي غرامو نزيلا جنيو مالشالكم أنا زاسة تير زودي تو سوستي قبتالي سرجري لمسارات دكتور تشوغن أيتها منالو عندنا دكتور تسراسيل ديلو تشو دكتور شدمو نو أتسرّم تشان كلا تسلم ما يدك أتسرّم عليهم سرجري ستسرّم عليه تشان تترجو تبو ترجو كل على توست ترجو نبشن تبرك ميوتاو يسوع دين تشان كلا تام ما يدك سلالو هنا نزيم هني لبات ما يسرّم بميل سوست يجيب تا سوست يطالج لما سرّات مالتهم يا كترو يتيازة كترو يتيازة مام عاون كم بلاسيون بينجزي بك أسيت الجنات عندما تاي يا عندك وش يعني بيتوس كير مارجات يعني فيزيوثيرابي ما سرعت يعني ما بلات ما تتعلم من دي نبر متسرع وبفيت لجبة ولا دكتور ساعات ينبر هنك أسك عسي ولونا هنا جر سيعقد ما بفيت بفيت بنا جرات شلا يكان سرع ولو سرع نبر يكان سرع ماله تابزان يوم سويا قوال مش كم ميونال جني يا أشوا مش كم يبيت جنبات عليه منام دزان نبر أجن يا ليسي متى يراسون دليزوني متى يبان لغرا لارم كذا بولا دمو ترى ماسكبر يراسي ترى راجسي ترى ماسكبر ترى ياسكبر قين دمو من جا فكادا وطاوني ني قد مشاش على لبين بيجي شوفر ناوطاو تاكسي مسارا نبارا كذا تاكسي دمو سسر يا تاكي وعلش يتشالي نغر متفلقيو درجت قباو درجت يقباو قن بك اچالينجو مجر شالي يا لجين دالكوش ما ترى مرنات اتاورام اتناقرم باينو منك باباو كنيغا نا بامبرسنو من تنا متلو يعني لوني ني ما صدا دات من ملو معناته لجي نات على كبدتشنيم كن اون لي اون لك من الناس لا تبال لو منش نا بذا غطامي يعني لو الف يالوني لمثالي اندالكو شي كان سرا تاكسي سرا كذا درجت درجت يسراو وي لجهن مرط ما وي بيت سبب مرط وي سراون قطر منا مالي معناته سراو لاي بتام طبق على سرا سرونا معناته مكنياتهم لجهن لمن كباكب جزي اسفل اه شوف فرنا مالت طوات توچالش درجت تسري اتملش من يونه ورقات بيبر ادرس تبوي لمادرس روج بقى تولو بيي ساعات كفت منجر كفت كون اسوا غانو لجي غانو ميدو اي تشات بتشال ممطات مالو لمن ناتي بتابلاتم كن اني ستا يالات نجر اني سابلات اون ميغرمش كشوفرنا باشاغر مستنغدو سرا نبر يا سيتوچو بسال اندمتايو ام بفيديو لا اندمتايو صغران مساراتني ني باش يعني انا لونا ساعات على بقاق قالني اهون كن مسرابت سرا مندنو منغر صدات منغر صدات ني باليا مزغاجا نو منغر صدات ني ان سرا غني مرتكوت لمسالش طوات 11 ساعه سوطا بيانس اسك 3 ساعه درس مملسالو ك 3 ساعه بالا غن ولي كلجي غا نو مال فاميلي هتي تمرت بيت يدالچ عندها مسفيت سنات كني غانات ناتي يالچ يا ناتين بتبتنو متلو ودزا ودزي غن يا سؤال لما بلات 4 دقيقة أو 3 دقيقة فجال فيزيوثيرابي دمو قديتها لمن على بلزا بند السعينة زوري على الجوش كايش جاتشو نزي تاتفو ويانغا تاتشو نزي منو ميدر قال لنزي مهي ملس غراتشو من دزاو أنا نزيين الجوش تدب مالت تدبكوهم سلا يوين بدم بدمو اندي قوغلا يقبو عيان لهم مالت بند زيين الانتنيا الجوش غراتشو نانتنو فليكس مونا لبت بت أمن كسا كسا لبت نجي بت أم قتر ملكونا انتن عيلم يا ملسو انتن ادفانتج በጣም እንትን ያለ ያነሳ ነው እና ለዛ ነው እናትየውስ አሁን ያሰፍኩ ነበር ብዙ ጊዜ እንዲህ አይነት የጤና አከል ሲገጥም ወንድ ወይ ውጭ ሆኖ ፋይናንሱን ያመጣል ይሰራል እናት ከቤት ሆና ልጇን ትንከባከባለች አንዳንድ ጊዜ ደግሞ በሚያሳዝን ሁኔታ አንዳንዴ ብቻ ሳይሆን ብዙ ጊዜ አባት ጥሎ ሌላ ህይወት ሌላ ትዳር ይመሰርታል አላየሁም አልሰማሁም ይላል ሐላፊነቱ شكمو النات لي يود قال هينن بزو غزي الناس تاولالن አሁን ግን እንደምትነግረኝ የተረዳሁት በተቃራኒው አንተ ላይ ነው ሐላፊነቱ ይወደቀው የልጅህ እናት ባለቤትህስ አዎ
ያው ከልጆቼ እናት ጋር ተለያይተናል። ሁለት ልጆች ናቸው ልጆች? ሁለት ልጆች ናቸው። ትንሿ የማርያም ትባላለች። የማርያም አሸናፊ ትልቋ ደግሞ ያሚያማት ቆንጂዋ ልጅ ደግሞ ብሌን አሸናፊ ትባላለች። አሸናፊ አይኔ ብሌኔ አልካ? አዎ ብሌኔ። ያው ቤት ውስጥ እማኩ ነው የምትባለው። እማ ማለት እናቴ ናት። ኪያ ደግሞ የኔ እንደማለት ነው። የኔ እናት እንደማለት ነውና ያው ከባለቤቴ ጋር ተለያይተናል። ረጅም ጊዜ ነው ከተለያየን። ሞሪያው ልጆቹ እኔ ጋር ናቸው ያሉት። በመሃል ማለት ትዳር አብሮ ቢኖር ጥሩ ነው፣ ግን ትዳር እንዳልኩሽ ነው። መጀመሪያ አስበሽ አውጥተሽ ቻሌንጆችን ለመጋፈጥ አብረሽ መሆን ነው። ግብት ውጥት የምትይበት ነገር አይደለም። አስበሽ አውጥተሽ አውርደሽ ነው። አልሆነም። መለያየት መጨረሻው መለያየት ስለነበረ ተለያይተናል። እናት ናትና ግን ያው በሰው አስጠርታ ማየት ከፈለገች አልከለከላትም። እኔ ምክንያቱም እኔ መጥፎ ወይ ክፉ ብሆን የኔን ደብቄ እናታቸው ክፉ ናት ላት አልፈልግም። ልጆቼ ማለት ነው ሁለቱም ከአንድ እናት ናቸው። ግን ያው ትንሿ ሞር በእግር ስለምትሄድ ስለምትመጣ በር ላይ የሆነ ራቅ ብላ ምናምን በሰው አስጠርታ ትይዛት ትሄዳለች። አንዳንዴ አልከለከልም እኔ ምክንያቱም ከማህፀኗን የወጣችው ትየው። ግን ሞር አድቫንቴጁ ማንጋ እንደሆነ ታመዛዝኑ ና እሷ የተመቻት ቦታ ላይ ትሆን። ያው አሁንም ቢሆን የመጀመሪያ ልጃችሁንስ ብሌንንስ ታያለች ትንከባከባለች ማለት አሁን ማለት የሆነ ታይም ላይ የመጣች ታይ ነበር። የመጣች ስልሽ ገብታ ምናምን ሳይሆን እኔ ያለመኖረኝ ስታቅ ማለት ነው። ለምን እኔ ብዙ ቻለንጆች ስላየኝ በሷ መስጠት ከቤቴ እንድትወጣ አልፈልግም ነው ማለት። ከቤቴ እንድትወጣ ስልሽ ከልጆች ጋር እንድትጫወት አረጋታለሁ ምናምን፣ ግን እኔ ካለውኝ እሷ ማትመጣ ምናትየው ቤት ሳይሆን ውጭ ላይ መሆን አታስጠራም። የሌለው ታይም ላይ ግን አንዳንዴ ከስንት አንዴ አብዛኛውን ጊዜ ከእሷ ጋር ስለመሆን አለመኖርን ካወቀች ይዛ ሄዳ አይታት ምናምን ትመለሳለች። ታማሚ ልጅን እንግዲህ አላቅም። እናት እቅፍ ውስጥ ቢሆኑ አባት እቅፍ ውስጥም የተሻለ ነው፣ ግን እናት የሚለው ነገርም ስላለ እሷ የምታመዝን ይመስለኝ ነበረ። እኔ ላሳድግ አላለችም። የእናንተ ህይወት አብሮ የመኖር የመዝለቁ ነገር አላስኬድ ካለ ጥሩ ነው። በሰላም መለያየት የሚደገፍም ነው። አዎ ያው አብሮ እንዳልኩሽ እኮ ነው ማለት አብሮ ለመኖር መጀመሪያ ሰላም መኖር አለበት። ሰላም ከሌለ እንዴት ብሎ አብሮ ሊኖር ይችላል? ገባሽ? ሰላም በማለት በሁለታችን መሀል ችግር ሊኖር ይችላል። በባልና በሚስቱ መሀል ውስጥ ብዙ ነገሮች ሊኖር ይችላሉ። መቻቻልም ደግሞ ግዴታ ነው። ከአቅም በላይ ሲሆን ግን አማራጭሽ ምንድን ነው? ቀጥታ ልጆቼ ልጄ ነው የወጣሁት እኔ። ኦኬ፣ አንተ ነህ ከቤት እየወጣሁ? አዎ፣ ልጆቼ ልጄ እናቴ ጋር ሄድኩት። ምክንያቱም ምንኖረው እሷ ቤት ነበረ። እናትና አባቷ ያሉበት ቤት ማለት የራሳቸው ግቢ ነው። እነሱ ቤት ነው ምንኖረው። በእኛ ሀገር ላይ ወንድ ልጅ ሴት ቤት ከገባ በጣም እንትን ነው እና ወተን ተከራይተን እንኑ ነበር የኔ ሀሳብ በፊት ማለት ነው። እንግዲህ ይሄ ማለት ሳይወለዱ በፊት ማለት ነው። ልጅ ከመጣ በኋላ ግን ለልጅሽ ብለሽ የሚባለውን ነገር እኔ አልደግፈውም። ለልጅ ስትል እየተረገች ኖሪ ምናምን ነገር አይደለም። እንትን ስንል ግን በነገራችን ላይ ልጅ መሰደቢያ የሚያደርጉ ሰዎች አሉ ማለት አንዳንድ ሰው ልጆቻቸውን ኢሾ ያደርጉና የሆነ ሰውን ቅስሙን ለመስበር እንደዛ የሚሳደቡ ሰዎች አሉ። ስላየሁኝ ነው። እስካሁን በእኔ አልደረሰም። በእርግጥ ስላየሁኝ ልክ እንደዛም ደግሞ አለ እና እዛ ቤት ውስጥ እኔ በምኖርበት ጊዜ ከእናትየዋ ጋር አለመግባባቶች አሉ። አንዳንዴ ያው ወንድ ልጅ ሴት ቤት ከገባ በጥቅሉ መስመር አይዝም። ወተሽ ቢሆን ምናልባት መቻቻል ሊኖር ይችላል። ከዚህ ሁሉ ልጆቼን ነው ብዬ ልጆቼ ሁለቱንም ይዤ ወጣው ቀረው ቀረው ተስማማች። በቃ እሰየው እንኳን ሄድ ካለች እንግዲህ እንዴ ምኞታ ይሆናል። አይ እሷ አይ ከባድ ነው የሚሆነው። በእርግጥ ያው የመጀመሪያ ልጃችሁ በጣም ብዙ ተፈትናችኋል። አሁንም ፈጣሪ ጤናዋን ይመልስላት። ሁለተኛ ልጃችሁ ይዘ ወደ እናትህ ቤት ነው ሄድከው? አዎ። እናትህ እንኳን መጣህሉ ተቀበል ሳይሆን ያው እናቴ ምን ትላለች መሰለሽ፣ ቢሆን ሰላም ቢሆን ነው የምትለው እሷም ገባሽ። እኔ ደግሞ ከዚህ በኋላ ማለት ብዙ ነገሮችን ስላየሁኝ እዛ ህይወት ውስጥ መመለስ አልፈልግም። ለይቅርታም እኮ አለው ገደብ አለው። አንድ ይቅርታ ልትይ ትችያለሽ፣ ከዛ ልጅሽን እያሰብሽም ሁለተኛ ልታርጊ ትችያለሽ፣ ሶስተኛ ያሳለፍሽን ነገር ስታስቢ ልትይ ትችያለሽ እያልሽ ግን ገደብ ካለፈ በኋላ ግን እየተረገጥሽ የምትኖሪበት ነገር አይደለም። በጥቅሉ እኔ ያጠፋሁትኝ ያኔ እኔ በቃ እሷ ቤት የገባው ጊዜ ነው ማለት እሷ ቤት ስልሽ በቃ እርጉዝ ስለነበረች አብሬያት መኖር ስላለብኝ ነው የገባሁትኝ እሷ ጋር
باش ليلجوجي عالو بزوجي يعيانه كونه وند ليجيم قبته كوب بس لا مينور على جزء هون درس جن عندنا ده مم ما هون كونه ملايات بس لا ملايات مفتيان تلقون هلا في النتوستة بلي من النا يا ماريا من يزودة نسون يا صدقنا يلجهد إنا هوني تام انجدي كنات بلاي هنا بس روانو متولو سراو من ديا متشي يمن قد صدعت سيفتني اثنا ميلوت سيفتني هاي سيفتني سيان من قد صدعت من قد صدعت لليت اهي او يا تشالنج علو لليت ليان ستوتشي بتام بزو تشالنج علون كسافر سنوطا بزو من نوطال عند عندي مكينا دغا يغت مال بزو غزي كاياش تططو اهو ل 11 سالا 10 10 سالا ميسرو علو كست عند اسرارو نو يتلاي يوردا ليون 9 ساعه غبطو ميسرال بزان تايم لاي سيتوش بيتشا عند بوتا لي تمدبو كونه بزو تشالنجوچ علو وندم ستوني دمو وي ماكينا مگچت وي سكارا ما يغنيشال وي غودانا لجوچ بزو نغر الله اون نستينتو هين بوتال نا صداو نزور ولستي اچ بزو نغر نو مياسبوش غباش بفكر نو متاسبيو متاسالفيو ميانن نو انا بزو تشالنج الله بسو سرا لاي معناتنو امين بلا تقبل هوال يا سيتوش مويا يو بسرا يا سيتوش يو بسالو ناو مويا الله بشوفرنا الله لايسنس الله ناو اه سراتاتا جن للجيك زي سلالا جنك نو كدتا نو مالت سانكير لما درجكونا مكناتم يسيتي شو بسالونا لجبابتي برغتي نت سوسات ويا رسال لجباشرون التوات كرسيم بلجي ابلجات منامن سرابوتا مونيجن مسوي سيتي لجن وباتوان مسرع لمني اصابش زي انجيلا لجات عميت اموات هل تبوكي بدبو لجيس رشكونا من اين تنجرسنا مجابي شو فرنان بيوندمو تام مالتش دزينو تستني متشكركري ويسو ميزش يونال ويا راسي نفسي جين ما منادو ماشكركرو يا انت يعمل يونا نغير بكساتس غباش ايتشي جن ساعاتو ما الله بيتشا اغزابير ررتونيال اسكاون دراس تنكار اباتنا باونت بوطاتنت بزيد مي هنا هل مسواتنت كفلا اهون متادرغو تغل بتام امي غرمناو اهون بليني بهكمنا من لا يدرسش من تبالچ كمنا قدمال جراس كلش منا كزودت هوسبيتال لاي 3 يغبت هيوتاش غزي ካቅም በላይ ሲሆንብኝ ግዜ ያው ሴት ልጅ ናት እንዳልኩሽ ያደገች ነው አብራስ ሲመጣ ብዙ ነገር አለ ይወራው አለ ምናምንና ያን ነገር ያሰብኩ ያሰብኩ ማለት አንቺ ባደኛ ባደግን ቁጥር ወይ ቀን በቀን መጣ ቁጥር አይሞራችም እየበሰላል ነው ይመጣው የሷም ያ ነገር አሁን ንቃት አለ ነው ከፍ ይላል ነው አብራስ ስለሙል ምናምን ተይሳ አደርጋ ሳጥፋት ፓምፐርስ ቀይር ካካብላ ሳጸዳዳት ምናምን አለ ሴንስ ይኖራታል ከፍ ይላልች ምሄድሽ ቁጥር ደግሞ ብዙ ነገሮች አሉ ያ ሲሆን ግዜ በቃ ለምንድነው ብዬ ሆነ ቁጭ ብዬ ቤተክርስቲያን ነኝ ማልቀስ ጀመርኩ ማለት እስከመቼ ድረስ ስዝናና መስዋን ማሰብ የሆነ ቦታ ሙኝ እሷን ማሰብ ከሆነ ያደገች ትይር ደግሞ ምንድነው የምትሆነው በዬ ቀጥታ የት ሄድኩ መሰለሽ በቃ ለምኛ ሳድጋታለሁ በዬ ዘውዲት ሆስፒታል እንትን ኮሪያ ሆስፒታል ሄድኩ ያውኛ ሀገር ላይ ሌተስት ሆስፒታል ምትይሱ ነው ለማሳከም ለማሳከም በቃ ማለት በቃ መደረግ ያለበትን ነገር ማለት መሸጥ ያለበትን ነገር መሸጬ ለምኝም ከሆነ በዬ ማለት ዘውዲት እንትን ኮሪያ ሆስፒታል ሲሄድ እሷ ተምጣ ተባለ አይዋት ሙሉ ሪዛልቷን እጄ መጥቼ ነበር አሳየዋቸው ሃይድሮሴፋሊስ አለው አሉ ከዛ እሷንም ምናምን አዩ ይሰራል አሉ ግን 400 ሺህ ብር ታስይዛል አሉ አዛ እንዴ 400 ሺህ ብር ማስያዝን ወይስ ያስጨምረኛል ስል እያየ ተጨምራል አሉ ያ ማለት ምንድነው እርግጠኛ ነኝ 1 ሚሊዮን 2 ሚሊዮንም ላይበቃኝ ይችላል ብዬ ማለት ነው ስላል ተሰራጭ ቀጥታ የት ሄድኩኝ ዘውዲት ሆስፒታል ሄድኩኝ እዛ ሄጄ ሳናገራቸው እንዲስል ተሰርታለች እንዲያሉ ሌላ ዶክተሮች አግኝቻቸው ማለት አልተሰራችም እስቲ ትምጣን ያተባለ አባቷ ነው መታወቂያ ሳይየው ምናን አባቷም ሆነ ያ ወጣት ነኝ አልጠበቁ አዛ ችግር የለው ምናም አሉ ሲያዩት ሃይድሮሴፋሊስ እንዳለው ምናም ዶክተሮች የዘውዲት መታሰቢያ ሆስፒታል ውሳኔ ሰጡ ማለት ውጪ ሄዳ መታከም አለባት አርጀንት ብሎ ነው ጻፉት እነሱ አንድ ዶክተር ብቻ አይደለም የሚወስነው ቦርዱ እንትን ብሎና አዛ እሺ ብዬ ወረቀት ሰጡኝ ቀጥታ ያለኝ አማራጭ ሚዲያ ላይ መውጣት ነው ስለዚህ ለዛ ደግሞ እግዚአብሔር ካለ ዶክተሮችን ሳናገራቸው ጀርመን ህንድ ባንኮክ እና ቱርክ ነበር ያሉት እንደ ብሩ መጣን ማንኛው ማገራ ልትሰራት ይችላልች ሞር እዛም ተሆነበት ነገር ምንድነው ከተሰራች በኋላ ቢያንስ ፊዚዮቴራፒ ልታገኝ ይችላልች እዛ የማሽኖች አሉ አይደለም እንድትቆም የሚረዳት እጇ እንደዚህ ሚል ከሆነ እሱን ቀጥ ለማድረግ የሚረዳት አለ የሚከጠም ይታሰርናል ስለዚህ ሞር እዛ ሄዳ መሰራት አለባት አሉኝ እሺ ብዬ ወረቀት ሰጥኝ በብሩ መጣን ስለካቸው ከ1 ሚሊዮን ከአንድ ነጥብ 5 እስከ 2 ሚሊዮን ያሉት እነሱ በኢትዮጵያ ብር ነው አዎ እነሱ ያሉኝ ማለት ነው በኢትዮጵያ ብር ግን አሁን አጋጣሚ
ኢሜል እየጻፍኩኝ ካራቱም ጋር ማለት ነው ከጀርመንም ከህንድም ከባንኮክም ከቱርክም ጋር ኢሜል ያደረኩኝ ጀርመን ሆስፒታል አጋጣሚ አንድ ሴት ይወዛለች ኢትዮጵያዊ አሁን ስልክ ስካውን አላነሳችልኝም በደንብ እየጻፈች ምናምን ነበርና ያለው ነገር ተነግሬ ነበር ሙሉ ዶክመንቱ አላኩላት የልጄን ማለት ነው ካላኩኝ በኋላ ዛ 18000 ዩሮ ነው የሚለው ያ ማለት ለሰርጀሪ ብቻ ነው ጽሁፉን አስተርጉሜ ምናምን አለት ልካልኛለች በቴክስት ማለትና 18000 ዩሮ በእኛ 2 ሚሊዮን ማለት ነው ለጭንቅላቷ ሰርጀሪ ብቻ የሚያስፈልጋት ለትራንስፖርትን ያካተተም የፕሌን ያካተተም በቃ ሌላ ምግብ የሆቴል ማረፊያ ምናምን ባሉት ነገር ፊዚዮቴራፒን ያካተተ ለጭንቅላቷ ብቻ ለሰርጀሪ ብቻ ማለት ነው ሃይድሮሴፋሊስ ለማስጣት ብቻ 18000 ዩሮ ነው ያለ የላኩልኝ ከጀርመን ማለት ነው ማርያና ይባላል ሆስፒታሉ ምናልባት የሚያቆስ ሰዎች ሊኖር ይችላሉ ስለዚህ አሁን እዛ ቢደረግ ነው እንትነ አዎ አዎ ያው ያሰባሰብኩ ነውና ሳንቲም ያሰባሰብኩ ነው እግዚአብሔር ከፈቀደ ያው ሙሉ ዶክመንቱን ለሴትዮ ስለላኩኝ ነው ያወራዋቴ ነው ማን ትባላለች በስም ታውቃታለህ አዎ ሶፊያ ሶፊያ በሽር ትባላለች ማመስገን ስላለብን ነው እዚህ አጋጣሚ በጣም አርገ ነው ማመሰግናት በጣም ብዙ ጊዜ ትደውልኛለች ያው ኢሜል ስላላት በዛም የገባ አዲስ ነገሮችን እንትላለውና እኔ ቢያንስ ከመጣ ላግዝም እችላለሁ ብላ ነበር እሷ አሁን ላይ ግን ያው ድምጻንም ስላጣውትኝ ምናልባት እዛ ሀገር ላይ የምትኖር ሰዎች ካላችሁ እኔ አድራሻው ወይ ለምሳሌ አዲስ አበባ ላይ ይውታይ ወታው ነው ይባላል ጀርመን ሆኖ ማርያና የሚባለው ሆስፒታል ነው የተባልኩትኝ አላወቅኩትኝም ምናልባት ደጋግ ኢትዮጵያውያኖች ልትኖሩ ትችላላችሁ አድራሻዬን ያው በመሲ በኩል አስቀምጣለሁኝ ማለት ነው አውነስ ነው አውነስ ነው ተስፋ ሰጥተውሃል አይደለ አዎ የመዳን ፕሮባቢሊቲ ማለት እዚህ ያሉ ዶክተሮች ማለት ስላልተሰራች እንቅስቃሴውን ስላዩ ጭንቅላቷ የሚያድጋር ማለት የሴት ልጅ እድገት ባለበት ነው ቁመቷም እንደዛ ነው የሴት ልጅ እድገት ባለበት ነው ሰውነቷም ኪሎዋም ማለት ነው በእድሜዋ ጥሩ ነው በእድሜዋ ጥሩ ነው ጭንቅላቷም ሲለካ የሴት ልጅ እድገት ባለበት ነው ጻልጅ በሚያድግበት በእድሜዋ ነው ያለው ግን በቃ ሃይድሮሴፋሊስ ብሬኗን ተጭኖት ነው ያለው ያ ደግሞ ግዴታ ካልወጣ አሁንም እድገቷን ይዟል ብሏል ያንንም ብለውኛል የዛሬ 6 አመት 7 አመት ሆና ማለት ነው እሷ እንትን እንዳለች ማለት ነው እንደታመመች አከባይ ያንድ አመት ምናምን ሆና ማለት ነው ግን ጭንቅላቷ የሚያድግ ስላልሆነ ጊዜ ንስጥ ብለው ነው ነው ስለዚህ አሁን ምንድነው ጎፈንድሚን የተከፈተው በምንድነው ይሄን ገንዘብ ያሰባሰብክ ያለው ጤናዋን ለመመለስ እንዳልከው ታዳጊ ልጅ ነች በደጋጎች ድጋፍ ጤናዋ ቢመለስ ነገ ራሷን መቻል የምትችል ነች አንተም ደግሞ ይሄን ሐል የለፋህበት ከፈጣሪ ጋር ጤናዋ ተመለሶ ብታይ ዓለምህ እሱ ነው ብዬ አምናለሁ አዎ ይሄማ የኔ ምኞት ብቻ ማርለም ማለት ሁሉ ነገር የሚሆነው በፈጣሪ ፍቃድ ነው ፈልጌ አይደለም የተሰጠኝ ችልጅ የተሰጠኝ ፈልጌ አይደለም በማናችን ቤት ውስጥ ያንኳኳ የሚገባ ነገር ነው እኔ አንዳንዴ ሴቶች የሚገርምሽ ወንድ ነው ሴት ነው ብሎ እርጉዝ ሆኖ ቼክ ሲያደርጉ በጣም ነው የምገረመው አንዳንዴ ሳይ ትራንስፖርት ላይ ሰሳማ ከምንም በላይ ፈጣሪ ጤነኛ ልጅ ይስጠኝን ማንንም ሰው አይልም ብዙ ጊዜ ሳይ ማለት ወንድ ቢሆንልኝ ይሄንን ቤቢ ሻወር እንደዚህ እናደርጋለን ምናምን ሴት ቢሆንልኝ ይሄንን ምናምን ይላል ግን መጀመሪያ እግዚአብሔር ጤነኛ ልጅ ይስጥ ወንድ ፈልገውስ ሴት ብትሆን ያስማስቀየር ይችላል በቃ ግን እኔ ማለት በጣም ብዙ ለጭንቅላቴም እንትን ያልኩት ነገር እኔ ምን አለ እሺ ሴት ናት አይደል ወንድ ፈልግ ይሆንና ሴት ተሰጠኝ ጤነኛ ብትሆን ደስተኛ ሆኜ ልቀበል ይገባል አንዳንድ ሰው አሁን ሴት ትሆንልኝ ምን ሴት ብትሆን ይላል ወንድ ሲሆን ምን እናደርሰዋል ጤነኛ ባይሆንስ እንዴት ሊሆን ጥሎ ሊሄድ እንደዚህ አይነት ነገር አለና እንዳልኩሽ ደግሞ ጎፍ እንደሚው ምናምን ላልሽኝ ማለት ማሰባሰበው በዚህ አጋጣሚ ቤድረስ ጎሳዬ ተስፋዬ መጥቶ ነበር ምናልባት አይተሽከው አዎ አንድ ቫይራል የሆነ ቪዲዮ አይቻለሁ ቤድረስ መጥቶ የተወሰነ ድጋፍ አድርጎ ሌሎችም ድጋፍ እንዲያደርጉ አዎ በቃ ማለት ጎሳዬ ተስፋዬ ነበር አዎ ማለት ሚስቱ በጣም ጠንካራ ከመታረግ ሴቶች አንዷ ሚስቱ ናት ገነት ትባላለችና በዚህ አጋጣሚ በጣም ነው ማመሰግናት እና ያው በስልክ ነው እንጂ ብዙም ዲቴል እንትን አንለም ልጅ እንዳለኝ ሁሉ አያውቁም ነበር በምንድን ነበር የሚያውቁ ያው ትምርት ቤት ልጆቻቸውን ሲያደርሱ አምንክ ባባልና አውና በጣም ጠንካራ እንደሆነ በአንድ ስልክ ጥሪ ነው የመጣልኝ የሚገርምሽ ጎስሽ እኔ አሁን ብዙ እንትኖችን አቃለሁ ግን በቃ መጣ ሲያይ ምናምን የቤቴ ሁኔታ ሲያይ ያለውን ነገር ሲያይ እሷን ደሞ ሲያያት ሞር እኔን ስታይ የምታረገው አክሲያ
አልቻለም እሱ ሚስቱም እንደዛውና በቃ ጠንካራ መሆን እንዳለብኝ እቺ ልጅም ደግሞ መዳን እንዳለባት ጎሰሽ ማለት እኔ እንዲያደረገልኝ አለም በነገራችን ላይ ግን በቃ መንፈሴ እንዲስተካከል ካደረገው አንዱ ሰዎች ካሉት ሰዎች አንዱ እሱ ነው ሚስቱም ማለት ነው ጠንካራ ናቸው ሞርስ ካለው በድረስ ይደውላሉ እንዴት ናት ብለንሽ እንደዚህ ነው አይዞ እንመጣለን እናገኛለን ብቻ ጥሩ ነገሮችን ነው የሚመግቡኝ የነበረውና አንዳንዴ ሰው ከጎን ሲኖር በብቻኝነት ነገር ተደብቄ ረጅም አመት ቆይቻለሁ በነገራችን ላይ ብቻዬን ያው እንደዚህ አይነት ልጅ ሲኖርሽ ጭንቀት ይዝሻል ምናምን ሌላ ልጆች ትምህርት ቤት ሲሄዱ ስታይ ቻውን ታናሽዋ ሳትወለድ በፊት በጣም ብዙ ነገር ውስጥ ተደብቄ ነበር በቃ አሁን ላይ ግን ቻሌንጆችን ሳስብ ከሰው ጋር ስትግባቢ ምናምን ታናሽዋም ደሞ እንኳን ተወለደች እሷን ተወልዳ አሁን ሳበላት የሆነ ላይ ሲኖራ ስትጠርግላት ምናምን ያን ስታይ እንኳን ተወለደች ታያለሽ ስለዚህ ድጋፍ ማሰባሰቡ ያው የባንክ አካውንት አለ ምናልባት ግን ውጭ ያሉ ሰዎች ዶላሩም ስለሚያስፈልግ የውጭ ምንዛሪውም እዛ ጋር ለሆስፒታሉም ሊከፈል ስለሚችል ጎፈንድሚ ተከፍቶ ይሆን ጎፈንድሚ አልተከፈተም በቃ በኔ ኢትዮጵያ ውስጥ ባለው በኢትዮጵያ ንግድ ባንክ አካውንት ነው የተከፈተው እንጂ ጎፈንድሚ እስካሁን እንትን ያልኩት ነገር የለም ማለት አክሰሱም የለኝም እውነት ነው አይ ከዚህ ሆነን አክሰሱ የለንም መልካም የሆኑ ሰዎች እዛ ጋር ይሄንን የሚያስተባብሩ በታማኝነት የሚሰሩ አሉና እነሱ አግኝተው ከሆነ ብዬ ነው እንግዲህ ይሄንንም ተመልክተው በሐቅ ስለ ልጅ ጤና ብለው የሚያደርጉ ያገኙሃል ብዬ አስባለሁኝ የቀኑሏችሁን አቤት መጥቼ መመልከት ማለት መታሳየውን ነገር ያለውን ነገር ስትል የ8 አመት ልጅ ከአባቷ ጋር ያላት አታችመንት ከመናገር አለመቻሏ በእንቅስቃሴ በአይን ብቻ ስሜቷን ስትገልጽ ጣም ልብ እንደሚነካ አስባለሁ ግን ያንተን ጥንካሬንም ለማየት እቤት መጣለሁ ደስ ነው የሚለኝ እግዚአብሔር ይፍቀድ ደስ ነው የሚለኝ ማለት አክብራሽም ስለተራሽኝ ደስ ነው ያለኝ ምክንያቱም በልጅ በኩል ላይ አይደለም ህፃን ልጅ 8 አመት አይደለም አልጋ ላይ በጣም ማለት ቻሌንጆች የነም ነገርሽ 8 አመት አይደለም አልጋ ላይ ለሁለት ሰዓትና ለሶስት ሰዓት ሲተኙ ጤነኛ ልጅ እንኳን ምን ያህል እንደሆነ ህመሙን የሚያቀው ያቀዋል ማለት የወለደ ብቻም ሳይሆን የህት ልጅም የወንድም ልጅም ሊሆን ይችላል እስትንፋስ አለው የለው የሚለውን ነገር ማለት ነው ግን በቃ ልጅ ናትና ስጋሽ ናት በሽተኛ ናት ልጅ ቆርጠሽ መጥያት ነገር አለች ነገ ተስፋዬ ምንድነው ተስፋ እነሱ ቢያንስ ቆማ ልትሄድ ትችላለች ነው ሰርጀሩ ከተሰራ በቃ ህልሜ አንድና አንድ ቆማ ትሄዳለች ነው ይሄን ደሞ ፈጣሪ እንደሚያደርገው ማልጠራጠርም አንድ እሷም ደሞ ደና እግዚአብሔርን መታመሰገንበት የኔ ልጅ ብቻ አለችም መላ ኢትዮጵያ ህዝብ ልጅ ናትና ቆማ መታመሰገንበትን የኢትዮጵያ ህዝብንም ፈጣሪዋንም ማለት እኔ በጣም ስቲል አሁን ድረስ ብዙ ሰው ቴሌግራም ኢሞ ቫይበር ዋትስአፕ ላይ ይጽፉልኛል ያዩኛል ሞር ደሞ ቲክቶክ ላይ ነው አይ ብሌና አሼ ብሌን ይላል ዩዘር ኔሙና ብዙ ሰው የሚያዩ ላይቭ ላይ ነው በኢሞ እስኪ ዛሬ ሁኔታዋን አሳየን ይለኛል ሰው አባሽ ያለችበት ምናምን ሳጫውታት ሳበላት ፊዚዮቴራፒ ሳሰራት መዳኒ ስትውጥ በነገራችን ላይ ሳይካትሪስቶች ምን እንደሆነ ታቀርብ ሞር የሆነ ታይም ላይ መንገድ እየሳትኩ ነበር ለምንድን ነው ብዬ ፈጣሪን ያማርኩ ምክንያቱም አንዱን ጤነኛ አርጎ አንዱን በሽተኛ አደረገበት ምክንያት ነው ሲሰጠኝ መጀመሪያ ጤነኛ ላይ ሰጥቶኛል ለምንድን ነው ማተቤን ሁሉ የበጠስኩበት ጊዜ አለ አሁን ቤተክርስቲያን እጄ ግን አንዳንዴ ሳስብ እግዚአብሔር ያለ ምክንያት አይደለም አይደለም እንዴ ለበጎ ነው አይደለም ለምጻምን ያነጻ ሙታንን ያነሳ ደግሞ ወይ ምናልባት እኔ መንገድ እየሳትኩ ስለነበር ያን ነገር ላይ አስተካክለኝ ፈልጎ ሊሆን ይችላል እና በዚያ አጋጣሚ ያው ለእግዚአብሔር የሚሳነው ነገር የለም እኔ ከዚህ በኋላ እንደምታዩ 30 አመቴ ነው ግን 50 አመት ድረስ ደርሳለሁ ብዬ አላስብ እስካለው ግን ልጄን መንከባከብ አለብኝ ልጆቼን ተርፎ ለማያል ቀድሜ አትንፈገኝ እንደዛ ሳይሆን ማለት ያው አሁን ተኝተን በመንቀርበት ጊዜ ወተን በማንመለስበት ጊዜ ብዙ ነገሮች አሉ ሞትን ፈልገነው አይደለም እሱ ነው እንጂ እየፈለገን ያለው ኮኛ ሞትን ፈልገነው አይደለም ስለዚህ እግዚአብሔር በፈቀደው ነው የሚሆነው እውነት ነው ሁሉ እንደ እግዚአብሔር ፍቃድ ነው ሁሉ በሱ ፍቃድ ነው ስለዚህ የብሌንንም ነገር ከወለደ ይፈጠራ ያዝናል ነው
أمي بالا سوفت عري يملك تعتل بزي هقات أمي شجر إنفو ميديا تكتات عورج بتلي أي عالم كفل أمي جنو هو اللي بملك من نتاتشو ببجون نتاتشو هو اللي مميسكر من هو اللي نداتس من ناسه بزوت ملكاتو تشارلو يبقونت هنا نمي تملكاتو بميتشلو تادرجو والناسون بجارك أمان دتيت منافقاتشو أي كرم منا ندالك وصل ولا دوم ما دل منا بميتشلوت الجزان ده درجونا من فلقة وجن بتلي تدار لي لجوش ما صدق لي تداروا باي سكة لجوش جنس سبسبو مياس بزوج زي بون دال تلم مدام بسيتنا ونا أنت جن تنكر ربات النتهن على جدب سراهن مياهن تتا لجوش زي لما جنت يسرها لهم سرا يلهم نجار بونات بدام تلك أكبروت علن هلو نقري اللوات علي يتشعل يهون على يشقرين فو ميديا تكتاتها وچم وغن بيت سابونو يابرت توحجوهال بم يقزوت هلو يردوحجوهال يقزوحجوهال بياسوالو سلكهن أكاونت نمبرهن نقراتشو ياو بزي أقات عمي ملا يتوبيا نزم أقروستم كأقروتشم يالاتشم بمولو سلالي جبلاتشو يالو نقر متاقزينو لا بس أنتي بتشارلهم بمنفس سلك ده ولا شو متأثر عنهم يسوي شالله شونا جيك بتأمرك إيه أمسكنا لهين مسجين ما مسكنا له يا وسلكي زيروزتني يا سراسوس ثامس أمست أربعة أمست زتنا راتنو تيليجرام إيمو فايبر واتساب يسارل عنديهم بتيك توك لاي دمو بلين عشان نافي بميل يزر نيم تاعهم يالله شو زوجي أكانت هيدمو نقد بانكنو أسرشي أمست سدست سبعة سمنت سالس اول تاسراتنو ایتالیانک دبانگ بات آمادگی مسکن آچو حالا که گونه میاد لاتو باسابم حالات مدعول فلگاچون کان یالا گنی آچو این سویش کرلا چون کل بارگی مسکن آلو یا اوسرجریس کت سراد درس سکاونن دال کوچو سمن ثامت درس متوسط مرانی ثالا فینوار بیثونی بالال تو آت 50 میلی گرم ما 50 میلی گرم رونا ایتالیا است لگنی آل چال کوینی مالات 50 میلی گرم میلیم یا متونو متون دمو لورت کرتو لمستد دیسکوال میوند نه تارگت هرگم مدام توسط نه بزیاد همی متاکت متاگن یولی سوچ کرده چو یا به سلکی سافولینج نه پریسکریپشنون لکل آچوالون فینو بار بیتونی بالال 50 میلی گرم رو متوسط دو به هر ساعت است متو میلی گرم مانو توات متو مانو توات 50 مات 50 میلی گرم رو متوسط دو ایب چانو لیلو چو مدام توسط چالو لیلا سعی کن یا مدام تو بهاریو دینجر نو ماره تا دگینی آنو اتن تی اساس آلی کلایت ماتاران تونو چلو می ماساسات نگرالو دمانیسی ماساسی نه ویتامین آل دام مدرن تو لک فینوارو تونو میوسد سوچ یه میوسد ویتامین آل اندیات آنک کرات مو آنام سوند تو آنم سگوام یه زنی اون گودات لمک کلاکل لکلاکل ویتامین آل فینوارو تونو آبروستوسد وی فینوارو تو آن بز سوچ مدرن تو لامالا که لون نگن یا لپسکریپشن انت نیرو. پریسکریپشن دوم به تلگرام لکشی لاتشوم گن. زاویه تلاشیه دو ایت چالمون میلیس. لمن کافریک اگریمت آنو بلو. گن آبزایی آن دوایی نبرولیوش یلکولی نبر. آهنی مت اسوسیاتو بدیه چیل لکولی نیالکو آچو. اندالکوش سلکیم اندانیس دوی لاتشو اتاقی آچو. کالاموسر موسر دیشارل بمیل. اگر روست متو میلیگرام آلا. متو میلیگرام ولورت کوریچ کنم سادات. مکنی آتوم. کم ماتوسر دوزو بیانسم گن بتوسید یا اگزایبر کافک کرده لیک املاتی چل آلیا انتن اینگهی نانتم بس اول تاک گزین که گونه مسلم تون و تام آرگیانو ما مسکن آچو کوماند تهات یه بکلا چون استواز آرگولی نامبلو ما مسکن آلی اینجام کلی بنا مسکن آلی انتم بچاسای خون کانت حالا دژن هونو عیزو بلو لرجو چه برتاتن دتون یاگزوتن بیت سبوچهن یک ربود اجوش قدرنیو چهن جامرون دیوم بطلی ایه مهابرای میڈیا وش لای عایتو دگافی در رگوتن هلو اجیق وقت آمکل برنامه سگنالن هیوت بزیگو جوت سنجو مسنا دوچن گری بگو جوچو تگینتن ولو اجوفن دمول تامل کاشو چرچن نه گربالن بگتای خزایی را کبرلی برتا اشی